ባለፈው ሳምንት የኢትዮጵያን መሪዎችና ቤተሰቦቻቸውን የሚጠብቅ የሪፐብሊክ ጥበቃ ልዩ ኃይል በአዲስ አቋም መዋቀሩን በኢትዮጵያ ብሮድካስት ኮርፖሬሽን በኩል ተላልፎልን ሰምተናል አሁን በአዲስ መልክና ስልጠና የተዋቀረው የሪፐብሊኩ ጥበቃ ልዩ ኃይል በከፍተኛ ጀኔራል እንደሚመራና በአየርና በምድር የጥበቃ ተግባሩን ለማከናወን ብቃት እንዳለው ተነግሯል ባለፉት የኢትዮጵያ መንግስታት መሪዎች ታሪክ የሚጠብቃቸው ወታደራዊ ኃይል እንደ ተቋም የተዋቀረ ና ቀጣይነት ያለው አልነበርም። በየጊዜው ያሉት የሀገሪቱ መሪዎች ታማኝነታቸውን የሚተማመኑባቸውን ወታደሮች ይመልምለው ጠባቂዎቻቸው ሲያደርጉ ከእነርሱ ዕድሜ በኋላ ጠባቂዎቹም የቤተ መንግስት ቆይታቸው ያበቃል እንዲያውም አዲሱ መንግስት የቀድሞዎቹን ካለፉት መሪዎች ጋር እያቆራኛቸው ቶሎ ያስገልላቸዋል አሁን የተዋቅረው የጥበቃ ኃይል ተቋማዊ ሆኖ ማንኛውንም በህገ መንግስቱ የስልጣን አያያዝ ህግ መሰረት ስልጣን የያዘውን መሪ የሚጠብቅ ልዩ ኃይል በመሆኑ ከግለሰብነት አልፎ ተቋማዊ ቀጣይነት ይኖረዋል ተብሎ ይጠበቃል የልዩ ኃይሉ ዋና አዛዥ የሆኑት ብርጌዴር ጄኔራል ብርሃኑ በቀለም እንደተናገሩት የህዝብን ይሁንታ ያገኙ መሪዎች ተረጋግተው እንዲሰሩ ለማድረግ የሚያስችል አስተማማኝ የጥበቃ ልዩ ኃይል ይሆናል ወገን መሪዎቻቸው ድህነታቸው ተጠብቆ በተረጋጋ መንገድ ስራቸውን መስራት ይችሉ የሆኖ የሚለው ስጋት ከነበረው ምንም ችግር እንደሌለ የጥበቃ ኃይሉ የመሪዎቹን የዚችን ሀገር መሪዎች የመጠበቅ ዝግጁነት እንዳለው ና ብቃት እንዳለው ለማሳየት ነው በኢትዮጵያ የመሪዎች ጥበቃ የተጀመረው ቀደም ካሉት የመሪዎች ታሪክ ጋር ይያያዛል የቀድሞ ነገስታትም የልፍኝ ዘበኞች የተባሉ ጠባቂዎች ያደራጃሉ የልፍኝ ዘበኞች ግዳጃቸው መሪውን ንጉሠ ነገስቱን በሰላም ሆነ በጦርነት ጊዜ በቤቱም ሆነ በጉዞ ላይ መጠበቅ ብቻ ነው ምርጥ የተባለውን የጦር መሳሪያ ይታጠቃሉ ምግባቸው በቤተ መንግስት ሆኖ ላፍታም ሳይለዩ መሪውን ይጠብቃሉ የመሪዎች ጥበቃ በዘመናዊ መልክ መደራጀት የተጀመረው በ917 ዓ ም የክብር ዘበኛ ጦር ከተዋቀረ በኋላ ነው የክብር ዘበኛ ጦር የመንግስት ጦር ሳይሆን ያልጋውራሹ ተፈሪ መኮንን የግላቸው ወታደር ነው በዚያን ጊዜ ስራውም አልጋወራሹን በጦር ሀይል የሚቃወሙትን ቶር ውሮ መቆጣጠር ሰልፍ ማሳየትና በጦርነት ጊዜም መሰለፍ ነው ክብር ዘበኛ የንጉሥ ነገስቱ ልዩ ጠባቂ ሆኖ ና የተሰማራው ከኢጣሊያ ወረራ በኋላ በአዲስ መልክ ሲዋቀር ነው ዘመናዊው የመከላከያ ኃይል ሲቋቋም ክብር ዘበኛ ከሌሎች ኃይሎች በተለየ መንገድ በቀጥታ በንጉሰ ነገስቱ የሚታዘዝ ዋና ተግባሩም ንጉሰ ነገስቱን መጠበቅ ሆነ የክብር ዘበኛ በብርጌት ደረጃ ተጀምሮ እስከ ክፍለ ጦር ባደገ ቁጥር ግዳጁን እያሰፋ ሄዷል ዋናው ተግባሩ ንጉሱን መጠበቅ ሆኖ ነገር ግን ለዘመቻም ብቁ እንዲሆን ተደራጅቶ በውጭ ሀገር ዘመቻዎችም ለመካፈል በቅቷል የክብር ዘበኛ አርማ እንደ ሌሎቹ ኃይሎች የኢትዮጵያ ንጉሠ ነገስት መንግስት የምድር ጦር ወይም የአየር ኃይል ወይም የባህር ኃይል እንደሚለው ሳይሆን የንጉሰ ነገስቱ የክብር ዘበኛ የሚል ነበር የክብር ዘበኛ በክፍለ ጦርና በሶስት ብርጌዶች ከተዋቀረ በኋላ ለቤተ መንግስት ለንጉሱና ለልዑላን ቤተሰብ ጥበቃ ኃላፊነቱን ወስዷል ሁለተኛ ብርጌድ የላኛውን የምን ልክም ቤተ መንግስትን ሶስተኛ ብርጌድ የዚያን ጊዜውን እይቤ ልዩ የአሁኑ የብሔራዊ ቤተ መንግስትን ጥበቃ ሀላፊነት ይወስዳል ንጉሠ ነገስቱ ከአዲስ አበባ ወደ ደቡብ በሚያደርጉት ጉዞ የሶስተኛ ብርጌድ ኃላፊነቱን ሲወስድ ወደ ሰሜን ሲጓዙ ደግሞ ሁለተኛ ብርጌድ ለጥበቃ ይሰማራል ከእነዚህ ውጪ ከሰማኒያ እስከ መቶ የሚደርሱ አንድ እያልተሟላ ሻምበል አንጋች በሚል ስም የሚታወቅ ሆኖ ከአጠገባቸው የማይለይ ልዩ አጃቢ ሆኖ ይጠብቃል አንጋቾች አይለዋወጡም ንጉሱን በማንኛውም ደቂቃ ይጠብቃሉ የክብር ዘበኛ አንዱ ግዳጅ በንጉሳ ነገስቱ መንግስት ላይ የሚደረጉ ተቃውሞዎቹን በራሱ የመረጃ ክትትል ጭምር ማምከን ነው በዚህ መሰረት ደጃዝማች በላይ ዘለቀ ከእስር ቤት አምልጠው ሲሄዱ የተያዙት በ943 እየተሞከረው መፍንቅለ መንግስትን የተቆጣጠረው የክብር ዘበኛ ነው ከፖሊስ አቅም በላይ የሚሆን በንጉሥ ነገሥቱ መንግስት ላይ የሚደረግን አድማ የዩኒቨርሲቲ ተማሪዎችን አይነት አድማ በኃይል ይቆጣጠራል ወታደራዊ ደርግ ስልጣን ሲይዝ የቀድሞውን የጥበቃ ኃይል በጠላትነት ስላየው በትኖ ይታመኑኛል የሚላቸውን በብርጌዴር ጀኔራል የሚታዘዝ የብርጌድ ጦር ሀይል ኃይል ቷል ቅልቡ ጦር በሚል ቅጽል የሚታወቀው የወታደራዊ መንግስት ጠባቂዎች በዘመናዊ ታንክ ጭምር የታጠቁ ከፍተኛ ስልጠና የተሰጣቸው ነበሩ ደርግ ተባሮ ኢህአዲግ ስልጣን ሲይዝ ታጋዎቹን መልምሎ ለልዩ ጥበቃ አሰማራ በየጊዜው ማሻሻያ እየተደረገለት ለመሪዎች ጥበቃ የሚመደቡ የግል አጃቢዎችን የተጠናከረ የቤተ መንግስትና የአዲስ አበባን ጥበቃ የሚያጠናክሩ ኃይል አዘጋጀ የመሪዎች ለውጥ ሲደረግ የልዩ ጥበቃ አባሎች ለውጥ ያልተደረገባቸው አቶ ማርያም ደሳለኝ አቶ መለስ ዜናዊን ተክተው ጠቅላይ ሚኒስትር ሲሆኑ ነው ከሞላ ጎደል የጥበቃ ተቋሙ በቀድሞው አይነት እንዲቀጥል ተደርጓል ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ስልጣን ከመጡ በኋላ በአጃቢዎችና በጥበቃው ለውጥ መደረጉን መገንዘብ ይቻላል ያሰራር ለውጥም የተከተሉ ይመስላል በአቶ መለስ ጊዜ ጀምሮ የቅርብ አጃቢዎች በማንኛውም ጊዜ የሚያጅቡት የሲቪል ልብስ ለብሰው ሲሆን ዶክተር አብይ በሀገር ውስጥ ጉብኝታቸው የሚታጀቡት ሬንጀር የወታደር ደንብ ልብስ በለበሱና ቀይ ኮፍያ በደፉ ወታደሮች ሆኗል አሁን ልዩ ስልጠና ተደርጎለታል የተባለው የሪፐብሊኩ ጥበቃ ልዩ ኃይል በአዲስ መልክ ለመደራጀት የበቃው ባለፈው አመት የሚኒስትሮች ምክር ቤት ባወጣው ቁጥር 426 ህዝብ 210 ደንብ መሰረት ነው ተብሏል የሪፐብሊኩ ጥበቃ ልዩ ኃይል ከመሪዎች ጥበቃ በላይ ግዳጁ እስከ ምን ድረስ እንደሚዘልቅ የሰው ኃይል ብዛቱም አልተጠቀሰም የልዩ ጥበቃ ኃይሉ አዛዥ ጥበቃ ያደርጋል ከማለት አልፈው በመሪው ላይ የሚታሰቡ ጥቃቶችን በራሱ አቅም ለመከታተል እንዲችል ተደርጎ ተደራጅቶም እንደሆነ አልነገሩንም በሌሎች ሀገር እንደሚታየው እንደሚታየውና በሀገራችንም ጸንቶ በቆየው አሰራር አሁን የተደራጀው የሪፐብሊኩ ልዩ ጥበቃ ኃይል በቀጥታ የሚታዘዘው በጠቅላይ ሚኒስትሩ ሊሆን ይችላል ማንኛውም እንቅስቃሴና ግዳጁ በጠቅላይ ሚኒስትሩ ትእዛዝ የሚከናወን ይሆናል የልዩ ኃይል አዛዡ ብርጌሬድ ጀነራል ብርሃኑ እንደተናገሩት ከሆነ አሁን የሰለጠነው ኃይል መሪዎቹን ለመጠበቅ የሚያስችል ሙሉ ብቃት አለው